ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? የ8ኛ ክፍል ባዮሎጂ ዩኒት ፎር ፕላንትስ የሚለው ዩኒታችን ነው። በዚህ ዩኒት ውስጥ ወደ ሁለት የሚደርሱ ሜን ኮንተንቶች አሉን። የመጀመሪያው ፉድ ማኑፋክቸሪንግ ኢን ግሪን ፕላንትስ ሲሆን ሁለተኛው ደግሞ ግሮዊንግ ትሪስ የሚሉ ሁለት ቶፒኮች አሉን ማለት ነው። በእነዚህ ቶፒኮች ዙሪያ እንወያያለን ማለት ነው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረግ እንዳይረሱ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት እጋብዛለሁ። ቀጥታ ወደ ዕለቱ ትምህርት አልፋለሁ። ኢንትሮዳክሽን ወይም መግቢያ አለን። The sun gives the light to the earth. Plant cells use light energy to help them make food by photosynthesis. Okay? ፎቶሲንተሲስ በተባለ ፕሮሰስ ፕላንቶች ምግባቸውን ያዘጋጃሉ ይለናል። እንዴት ነው ምግባቸውን የሚያዘጋጁት? ሰንላይት ኤነርጂ ከሰን በመጠቀም ፎቶሲንተሲስ በሚባለው ፕሮሰስ ምግባቸውን ያዘጋጃሉ። ፎቶሲንተሲስ is a process of food making using sunlight energy, water, carbon dioxide and chlorophyll. ኦኬ እነዚህን ነገሮች በመጠቀም ሰንላይት ኤነርጂ አለን፣ ዋተር አለን፣ ካርቦን ዳይኦክሳይድ እንዲሁም ክሎሮፊልን በመጠቀም ምን ያደርጋሉ? ፕላንቶች ምግባቸውን ያዘጋጃሉ። የሚያዘጋጁበት ፕሮሰስ ምን ይባላል? ፎቶሲንተሲስ ይባላል ማለት ነው። This process occurs in plant, algae and some bacteria. During photosynthesis, these organisms produce their own food in the form of simple sugar or carbohydrates. Okay? ካርቦሃይድሬት ወይም ሲምፕል ሱገር ምን ያደርጋሉ? ፕሮዲውስ ያደርጋሉ ማለት ነው። using the process is called photosynthesis ማለት ነው። Photosynthesis is a metabolic process in which food is produced by plants and other photosynthetic organisms. All life forms depend on photosynthesis as a source of energy. እንግዲህ ማንኛውም ላይፍ ኤግዚስት የሚያደርገው ወይም ሰርቫይቭ የሚያደርገው በምን ፕሮሰስ ነው? ፎቶሲንተሲስ በሚባለው ነው። ፕላንት የራሳቸውን የሆነ ምግብ ያዘጋጃሉ። አኒማልስ ደግሞ ምን ያደርጋሉ? ፕላንት ያዘጋጁትን ይመገባሉ ማለት ነው። ፎቶሲንተሲስ ከሌለ ምግብ የለም ማለት ነው። The basic difference between plant and animal is that plants can make their own food whereas animals cannot make their own food. In plant, it is primarily done in the leaves, particularly in mesophyll tissue, where the chlorophyll are found in large number. Okay? አሁን እንግዲህ ፕላንቶች ላይ የት ነው ምግብ የሚዘጋጅ ከተባለ ፕላንቶች ቅጠላቸው ላይ ነው። ቅጠላቸው ላይ ደግሞ ማን የሚባለው ላይ? ሚሶፊል ቲሹ የሚባለው ላይ። ሚሶፊል ቲሹ ላይ ከፍተኛ የሆነ ክሎሮፕላስት ክምችት አለ። ክሎሮፕላስት ደግሞ ምን ይዟል? ክሎሮፊል which is a green pigment እሱን ይዟል። ግሪን ፒግመንቱ ወይም ክሎሮፊሉ ደግሞ ሰንላይትን አብዞርብ የማድረግ አቅም ወይም ካፓቢሊቲ አለው ማለት ነው። Plants are plants use atmospheric carbon dioxide and release oxygen during the process of photosynthesis. They are very important group of organisms that are involved in the balancing between the levels of carbon dioxide and oxygen in our environment. እንግዲህ በፎቶሲንተሲስ ስርዓት ወይም ፕሮሰስ ጊዜ ፕላንቶች ምንን ነው አብዞርብ የሚያደርጉት ወይም የሚጠቀሙት? ካርቦን ዳይኦክሳይድን ነው። ካርቦን ዳይኦክሳይድ and ዋተር ነው። ካርቦን ዳይኦክሳይድ እና ዋተርን ተጠቅመው ምንን ሪሊዝ ያደርጋሉ? ኦክሲጅንን ወደ አትሞስፌሩ ይለቃሉ ማለት ነው። ኦኬ ስለዚህ ኢንቫይሮንመንቱን ምን አደረጉ ማለት ነው? ባላንስ አደረጉት ማለት ነው። Plants in the form of trees are provide shade, shelter, wooden material, food source for animals. ለነዚህ ነገሮች ሁሉ ይውላሉ ማለት ነው። ትሪዎች plants like a form of tree ማለት plants in large size ማለት ነው ባጭ and beautify the environment የራሱ ሌላኛው አድቫንቴጃቸው ወይም ጠቀሜታቸው ነው ማለት ነው። Hence it is necessary to grow trees in our surrounding. It is important to consider the stage of growing trees and selection of the appropriate types of while planning to grow trees in a given locality. Okay? አሁን እንግዲህ ስለ ፕላንት ስናወራ most of the time ስለ ትሪ እንግዲህ ለአካባቢያችን እንደ ሻድ እንደ ሸልተር ውድን ማቴሪያል ፉድ ሶርስ ሆኖ ታገለገለ። እንዴት ማሳደግ እንችላለን? እንዴት ማብቀል እንችላለን? ትሪ ኦኬ ለአካባቢያችን የሚመጥን ወይም የሚመቸው የትኛው አይነት ትሪ ነው የሚለውን ነገር ሁሉ የምንወያይ ይሆናል ማለት ነው። In addition to growing the right types of tree, it is equally necessary to give care until properly establish themselves in the soil.
እንክብካቤም እንዲሁ ምን ይላል ያስፈልጋል ማለት ነው። ኦኬ ዛፍ ራሱን ችሎ እስኪቆም ድረስ መንከባከብ ግድ ይለናል። እንግዲህ ፎቶሲንቴሲስ ስናየው ይሄን ይመስላል። ላይት ኢነርጂ ፍሮም ዘ ሰን then ካርቦን ዳይኦክሳይድ ፕላስ ዋተር ይህ ፕሮሰስ ምን ይባላል? ፎቶሲንቴሲስ ይባላል። ፕሮዳክቱ ምንድነው? ካርቦሃይድሬት ወይ ግሉኮስ ወይ ስታርች ነው and ኦክሲጅን ነው። ኦክሲጅን very important ነው። በጣም የሚጠቅመን ለእንስሳት ስፔሻሊ ለአኒማልስ እጅግ በጣም ጠቃሚ ነው። ካርቦሃይድሬት ደግሞ ፉድ ሶርሳችን። ስለዚህ ፎቶሲንቴሲስ ይህን ይመስላል ማለት ነው። So in this unit you will start studying the process of photosynthesis. You will be able to describe how plants convert sunlight energy into organic molecules such as sugar. ኦኬ አሁን በፎቶሲንቴሲስ ጊዜ ሰንላይት ኢነርጂን በመጠቀም ካርቦን ዳይኦክሳይድ እና ዋተርን ወደ ኦርጋኒክ ኢንኦርጋኒኩን ወደ ኦርጋኒክ ሞለኪውል ነው የሚቀይሩት ወይም ወደ ስታርች ወይ ግሉኮስ ማለት ነው። ሶ ይሄ እንዴት ሊሆን ይችላል የሚለውን የምናይበት ዩኒት ነው። You will also evaluate the importance of tree growing in your locality and moreover start participating in tree growing project in your surrounding. ኦኬ አሁን እንግዲህ በዚህ ዩኒት ውስጥ ስለ ፎቶሲንቴሲስ ብቻ ሳይሆን ዛፎች እንዴት መትከል እንችላለን፣ ለአካባቢያችን የሚሆኑ ዛፎች ምን አይነት ናቸው፣ እንዲሁም በዛፍ ተከላ ፕሮጀክት ላይ እንዴት መሳተፍ እንችላለን የሚሉ ነገሮችን ሁላ የምናይ ይሆናል ማለት ነው። So there's a key term here. Photosynthesis is a process by which green plants use sunlight to synthesize sugar from carbon dioxide and water. ግሪን ፕላንቶች እንግዲህ ካርቦን ዳይኦክሳይድ እና ዋተርን በመጠቀም ምግብ የሚያዘጋጁበት ፕሮሰስ which is called photosynthesis. Photosynthetic organism ማለት ደግሞ organisms that have the ability to carry out the process of photosynthesis like a plant. ምግብ ማዘጋጀት የሚችሉ ፕላንቶች ከሆኑ ፎቶሲንተሲስ ኦርጋኒዝም ይባላሉ። ትሪ የምንለው ደግሞ is a woody perennial plant typically with a single stem growing to a considerable height and bearing lateral branch. የፕላንት አይነት ነው እንግዲህ ትሪ የሚባለው አንድ ስቲም አለ ብዙ ብራንቾች አሉት እና ደግሞ ቢያንስ ከ6 ሜትር ያክል ርዝመት ሊኖረው ይገባል አንድ ፕላንት ትሪ ለመባል ማለት ነው። ሶ እንግዲህ በዚህ ዩኒት ውስጥ የመጀመሪያው ቶፒክ ይሄ ፉድ ማኑፋክቸሪንግ ኢን ግሪን ፕላንትስ ይለናል ማለት ነው። እስካሁን ስናይ የነበረው የዩኒቱን ኢንትሮዳክሽን ፓርት ነበር ማለት ነው። ስለዚህ ግሪን ፕላንቶች እንዴት ምግብ ያመርታሉ የሚሉትን ነገሮች በደንብ እንወያያለን ማለት ነው። what is photosynthesis? photosynthesis ምንድነው እንግዲህ most of the time ስለ photosynthesis ነው የፖርሽን የሚዋረው። photosynthesis is a cellular process during which light energy is absorbed by a green pigment which is called chlorophyll and used to make organic compounds which is sugar molecule. እንግዲህ ፎቶሲንተሲስ የሚባለው ሴሉላር ፕሮሰስ ነው። ስፔሻሊ የፕሮሰስ የሚካሄደው ፕላንት ሊቭ ላይ ነው ወይም ቅጠል ላይ ነው። ቅጠል ላይ ምን የሚባል ነገር አለ? ክሎሮፊል የሚባል አለ። የክሎሮፊል የሚባለው ሰንላይትን በመጠቀም ኢንኦርጋኒክ የሆነውን ካርቦን ዳይኦክሳይድ እና ዋተርን ወደ ኦርጋኒክ ኮምፓውንድ ወይም ወደ ሱገር ሞለኪውል የመቀየር ፕሮሰስ which is called photosynthesis እንለዋለን። How is the reaction of photosynthesis summarized? A chemical reaction during which inorganic compounds such as carbon dioxide and water are converted into a high energy organic compound by plant cell using light energy and the release of oxygen can be summarized as in this figure. Look, inorganic compound የምንላቸው ለምሳሌ 6 mole of carbon dioxide አለን and 6 mole of water አለን. Then in the presence of light from the sun አብዞርብ ይደረጋል። አብዞርብ አድራጊው ማን ነው? ክሎሮፊል የተባለው የቅጠል ክፍል ነው። ዜን ወደ ምን ይቀየራል? ወደ ሱገር which is C6H12O6 plus 6 mole of oxygen. ኦኬ ስለዚህ ይህን ይመስላል ማለት ነው የፎቶሲንቴሲስ ሪአክሽን። Is a sunlight necessary for the process of photosynthesis? Plant cells have a chloroplast that contain chlorophyll pigment. The pigment absorbs the sunlight and converts carbon dioxide and water into sugar molecule. ኦኬ አሁን እንግዲህ ምንድነው የሚያደርገው? የግሪን ፒግመንት ወይም ክሎሮፊል የምንለው ፓርት ሰንላይትን አብዞርብ ያደርጋል። አብዞርብ ካደረገ በኋላ ካርቦን ዳይኦክሳይድ እና ዋተርን ወደ ሱገር ሞለኪውል ወይም ወደ ኦርጋኒክ ሞለኪውል ኮንቨርት ያደርጋል ማለት ነው።
Photosynthesis takes place primarily in plant leaves, in the green part of the plant. Okay, the part of typical leaf includes upper and lower epidermis, the mesophyll, the vascular bundle or veins and stomata. እነዚህ የምን ክፍሎች ናቸው? የቅጠል ክፍሎች ናቸው። ነገር ግን የትኛው የቅጠል ክፍል ላይ ነው ፎቶሲንቴሲስ የሚካሄደው? The upper and lower epidermis cell do not have chloroplast. Chloroplast የላቸውም ማለት ክሎሮፊል የላቸውም ማለት ነው። ክሎሮፊል የለም ማለት ፎቶሲንቴሲስ አይካሄድም ማለት ነው። ስለዚህ upper እና lower epidermis ላይ አይካሄድም። Thus photosynthesis does not occur ይለናል። They serve as primarily as a protection for the leaf. ከዚህ ቀደም በሌላ ቶፒክ አይተነዋል። ኤፒደርሚስ ኦር ኤፒደርማል ሴል የሚባለው upper እና lower አለ። ምንድነው አገልግሎቱ? እንደ ፕሮቴክቲቭ ላየር ነው የሚያገለግለው። ኢንተርናል ፓርት ኦፍ ዘ ሴል the leafን ፕሮቴክት ማድረግ ነው ስራው። ስቶማታ የሚባለው ደግሞ it's opening that commonly found in the lower epidermis and are used for gas exchange. ኦኬ ስቶማታ የሚባለው የቅጠል ክፍል ደግሞ በታችኛው የኤፒደርሚስ ላየር ሲገኝ አገልግሎቱ ካርቦን ዳይኦክሳይድ እና ኦክሲጅን እንዲገባ እንዲወጣ ማድረግ ነው። ያ ማለት ካርቦን ዳይኦክሳይድ እንዲገባ ይፈቅዳል፣ እንዲሁም ኦክሲጅን እንዲወጣ ያደርጋል። which is called stomata እንለዋለን። the vascular bundle or veins ማለት ደግሞ in a leaf are a part of plant transportation system moving water and nutrients through the plant body. ኦኬ አሁን vascular bundle የሚባለው ደግሞ ምንድነው ትራንስፖርት የሚያደርግ ትራንስፖርቴሽን ሲስተም ነው። ትራንስፖርት የሚያደርጋቸው ዋተርን እና ኒውትረንቶችን በፕላንቱ ላይ ትራንስፈር እንዲሆኑ ወይም ትራንስፖርት እንዲሆኑ ይፈቅዳል ወይም ያገለግላል ማለት ነው። መጨረሻ ሚሶፊልን ስናይ ሚሶፊል ሴል have a chloroplast and this is the site where photosynthesis occur. ፎቶሲንቴሲስ ኦከር የሚሆንበት ሚሶፊል የሚባለው ሴል ላይ ነው። ሚሶፊል ሴል ምን ይዟል? ክሎሮፕላስት ይዟል። ክሎሮፕላስት ደግሞ ምን ይዟል? Chlorophyll ይዟል። Chlorophyll which is a green pigment and which have a capability of absorbing light energy from the sun. So በዛ ምክንያት ሰንላይትን አብዞርብ በማድረግ ምግብ መዘጋጀት ይችላል ማለት ነው። ሚሶፊል ማለት a tissue in the internal part of the leaf that contain a large number of chloroplast. ክሎሮፕላስትን የያዘ የፕላንት ሊፍ ላይ የሚገኝ ቲሹ ነው። ስቶማታ ደግሞ a minute pores in epidermis of the leaf and allow gas in and out. ጋዝ መውጫና መግቢያ የቅጠል ክፍል which is called stomata ይባላል። ስቶማታ ላይ ደግሞ ሌላ ጋርድ ሴል የሚባል አለ ኦፕኒንግ እና ክሎዚንግ ሆኖ የሚያገለግል ማለት ነው። እንግዲህ ስዕሉ ይሄ ይመስላል። ይሄ ቅጠል ነው። አፐር እና ላወር ኤፒደርሚስ አፐር ኤፒደርሚስ አለ። ፕሮቴክቲቭ ላየር ነው ቅጠሉን ፕሮቴክት የሚያደርግ። ውስጠኛው ደግሞ ሜሶፊል ቲሹ ይባላል። ሜሶፊል ቲሹ ምን ይዛል ብለናል? ክሎሮፕላስትን ይዛል። ክሎሮፕላስት ደግሞ ምን ይዟል? ክሎሮፊል which is a green pigment that can absorb sunlight from the sun and can make a food or can change the inorganic compound into organic compound ማለት ነው። ስለዚህ ሜሶፊል ማለት ባጭሩ ክሎሮፕላስትን የያዘ የቅጠል ክፍል ነው። እዚህ ላይ ደግሞ ስቶማታ አለን። ስቶማታ እንግዲህ ሃይ ካርቦን ዳይኦክሳይድ ኮንተንት ወደ ውስጥ ይገባል። ውስጥ ላይ ሎው ኮንተንት ነው ያለው። ስለዚህ ፍሮም ሃየር ኮንሰንትሬሽን ቱ ሎወር ኮንሰንትሬሽን እንዲገባ የሚያደርግ ነው። ኦፕኒንግ ነው የስቶማታ። ኦኬ ኦፕኒንጉ እንዲዘጋና እንዲከፈት የሚያደርገው ደግሞ ጋርድ ሴል ይባላል። እዚህ ጋር ያለው ጋርድ ሴል then high water vapor content ሲኖር ደግሞ ወደ ውጭ እንዲወጣ ያ ማለት ላወር ዋተር ኮንተንት ወዳለበት ወይም ላወር ኮንሰንትሬሽን ወዳለበት እንዲወጣም ይፈቅዳል ማለት ነው ስቶማታ ማለት ነው ባጭሩ። ስለዚህ ኢንተርናል ፓርት ኦፍ ሊፍ የምንለው ይሄን ይመስላል። How is glucose formed during photosynthesis? During photosynthesis, carbon dioxide from the atmosphere is used to make the organic molecule of the cell in the form of glucose. አሁን ካርቦን ዳይኦክሳይድ ኢንኦርጋኒክ ነው፣ ግን በፎቶሲንቴሲስ አማካኝነት ወደ ኦርጋኒክ ሞለኪውል which is called glucose ወደ ተባለ ኦርጋኒክ ሞለኪውል ይቀየራል። Part of the light energy absorbed by the chlorophyll pigment splits water molecule. Okay? Then the light energy is used to generate energy that power
the conversion of carbon dioxide into glucose in the chloroplast. Okay, chloroplast እንግዲህ ክሎሮፊል አለ። ክሎሮፊሉ ላይት ኢነርጂን አብዞርብ ያደርጋል። ይህ አብዞርብ የተደረገው ላይት ኢነርጂ ደግሞ ዋተር ሞለኪውሉን ስፕሊት ያደርጋል። ወደ ምን? ወደ ሃይድሮጅን እና ኦክሲጅን ስፕሊት ያደርጋል። ስፕሊት ከሆነ በኋላ ካርበን ዳይኦክሳይድ ወደ ምን ይቀየራል? ወደ ግሉኮስ ይቀየራል ማለት ነው። So splitting the water molecule results in the formation of oxygen as a byproduct in the process of photosynthesis. Look, ለምሳሌ እዚህ ላይ ዋተር አለን። ላይት ኢነርጂን በመጠቀም ምን አደረግን? ወደ 2 ሞል ኦፍ ሃይድሮጅን እና 1 ሞል ኦፍ ኦክሲጅን ተከፈለ ማለት ነው። The glucose formed in the leaf cell is temporarily stored there in the form of starch. አሁን ግሉኮስ ቅጠል ላይ ምን ይላል? ይመረታል ብለናል በፎቶሲንተሲስ አማካኝነት። ግን ቅጠል ላይ አይደለም ምግቡ ተጠራቅሞ የሚቆየው፣ ቴምፖራሪ ነው የሚቀመጠው ለሾርት ፔሪድ ኦፍ ታይም ማለት ነው። After that, the starch is converted into glucose and transported to different parts of the plant and stored in the form of insoluble sugar or starch. Okay? አሁን መጀመሪያ ምንድነው የሚመረተው? ስታርች ይመረታል። የስታርች ቴምፖራሪ ቅጠል ላይ ይቀመጣል። ከዛ ወደ ምን ኮንቨርት ይሆናል? ወደ ግሉኮስ ፎርም ቼንጅ ይሆንና ወደ ተለያዩ የፕላንቱ ክፍል ይሄዳል። ያ ማለት አይዘር ወደ ስቲሙ ሊሆን ይችላል ኦር ወደ ፍላወሩ ሊሆን ይችላል፣ ፍላወሪንግ ፕላንት ከሆነ። ያ ማለት ለምሳሌ ሸንኮራ አገዳን ብንወስድ ስቶር የሚደረገው ግንዱ ላይ ነው። ግንዱ ላይ ስቶር ከመደረጉ በፊት ግን ቅጠሉ ላይ ነው ስታርቹ የተመረተው። ለሾርት ፔሪድ ኦፍ ታይም እየተመረተ ቅጠሉ ላይ ከተጠራቀመ በኋላ ከቅጠሉ ወደ ትራንስፖርት ይሆናል፣ ወደ ግንዱ ይተላለፋል ማለት ነው። ትራንስፖርት ለማድረግ የምንጠቀመው ክፍል ደግሞ ምንድነው? ቫስኩላር በንድል ብለን ተናግረናል ከዚህ ቀደም። ኦኬ፣ ስለዚህ በዛ አማካኝነት ወደ ተለያዩ ክፍሎች ከሄደ በኋላ በኢንሶሉብል ፎርም ይቀመጣል ማለት ነው። ግሉኮስ ማለት ነው ስታርች ማለት ነው። ግሉኮስ is a simple sugar which is formed during the process of photosynthesis and the main energy source in living organism. ለሊቪንግ ኦርጋኒዝም እንደ ኢነርጂ ሶርስነት ሆኖ የሚያገለግልና በፎቶሲንቴሲስ ጊዜ የሚመረት ሲምፕል ሱገር which is called ግሉኮስ ይባላል። ስታርች ደግሞ ኢንሶሉብል እና ኮምፕሌክስ ሱገር ነው። እንደ ግሉኮስ ሆኖ ግን ኢንሶሉብል እና ኮምፕሌክስ ሱገር and the form in which plant stores their food ይለናል ማለት ነው። ምግባቸውን ስቶር አድርገው የሚያስቀምጡት በስታርች ፎርም ነው። ኢንሶሉብል እንዳይሆን ተደርጎ ነው የሚቀመጠው ማለት ነው። Next, how do you confirm the occurrence of photosynthesis? photosynthesis መኖር አለመኖር እንዴት ልናረጋግጥ እንችላለን? አሁን ፕላንቶች ላይ photosynthesis አለ ብለን ካል እንዴት ነው ልናውቀው የምንችለው? Okay. During photosynthesis, glucose formed in the leaf cell is temporarily stored in the form of starch ብለናል። As a result, the presence of starch indicated that the process of photosynthesis has takes place in the leaf cell. ኦኬ፣ ስታርች ተመረተ ማለት ባጭሩ ፎቶሲንቴሲስ እንዳለ ጠቋሚ ነው። The process of photosynthesis required the energy from the sunlight and chlorophyll pigment ያስፈልጋል። Therefore, starch cannot be formed by the leaf cell if the plant is kept in complete darkness for more than 48 hours. አሁን ለ48 ሰዓታት ያክል አንድን ቅጠል ከብርሃን ብንሰውረው ስታርች መመረት ያቆማል ማለት ነው። ስለዚህ ስታርች አልተመረተም ማለት ነው ፎቶሲንቴሲስ አለመኖሩን ይጠቁምልናል ወይም አንዱ ኢንዲኬተር ነው ማለት ነው። Do all part of the variegated leaf carry out photosynthesis? Generally, the green pigments are distributed uniformly in the leaf. አሁን በቅጠል ላይ ግሪን ፒግመንቱ ዩኒፎርምሊ ወይም ኮንስታንት በሆነ መንገድ ነው ተቀምጦ ያለው። A variegated leaf is a leaf with partial green and some non-green part አለው። ግሪን እና non-green part ያለው ከሆነ variegated leaf እንለዋለን። Thus, in the variegated leaf, the green pigment is reduced or lacking altogether in a certain part of the leaf. As indicated by the yellow color in the following figure, that means in this figure, the non-green part of variegated leaf is associated with failure of a part carry out photosynthesis. ኦኬ፣ አሁን እንግዲህ ግሪን ፓርት እና ነን ግሪን ፓርት አለው። ነን ግሪን ፓርቱ ላይ ክሎሮፊል የለውም። ክሎሮፊል የለው ማለት ደግሞ ፎቶሲንቴሲስ መካሄድ አይችልም ማለት ነው።
ስለዚህ variegated leaf generally do not survive in the wild due to their pigment deficiency and inability to carry out enough photosynthesis ስለዚህ እንደነዚህ አይነት ቅጠሎች ሰርቫይቭ ማድረግ አይችሉም ምክንያቱም ምግብ መስራት ስለማይችሉ ማለት ነው ኦኬ ሌላው ደግሞ is oxygen a byproduct of photosynthesis በፎቶሲንቴሲስ ኦክሲጅን ማምረት እንችላለን during the process of photosynthesis water and carbon dioxide are used as a raw material to form carbohydrate which is C6H12O6 simply glucose ማለት ነው and oxygen as a product okay አሁን ግሉኮስ ወይም ካርቦሃይድሬት እና ኦክሲጅን እንደ ባይ ፕሮዳክት ነው የሚያገለግሉት ዋተር እና ካርቦን ዳይኦክሳይድ ደግሞ እንደ ሮ ማቴሪያል ነው የሚያገለግሉት The production of oxygen during the process of plant photosynthesis can be studied using a pond weed ወይም ኢሎዲያ የተባለ ፕላንት አለ ምን ላይ ውሃ ውስጥ የሚኖር እጽዋት ማለት ነው ስለዚህ ይህንን በማጥናት ፎቶሲንቴሲስ መኖሩን ወይም ኦክሲጅን መመረቱን ተረጋግጧል ያ ማለት the rate of photosynthesis in iloda can be indirectly measured by observing the amount of oxygen bulbs given off by the leaf አሁን እንዴት ነው የተረጋገጠው ወይም የሚታወቀው ውሃ ውስጥ ያለን እጽዋት ፎቶሲንቴሲስ ሲያካሂድ ኦክሲጅን ሪሊዝ ማድረጉን የምናውቀው የኦክሲጅን በብሎች ይፈጠራሉ ከውሃ ውስጥ እንበልና ለምሳሌ እኛ ውሃ ውስጥ ብንተነፍስ የሆነ በብል ነገር እየተፈጠረ ወደ ውጭ ይወጣል ያ ማለት ውሃ ውስጥ ስንተነፍስ ትንፋሻችን በብል ነገር ፈጥሮ ወደ ላይ ይወጣል like that ኢሎዳ የሚባለው ፕላንት ውሃ ውስጥ ፎቶሲንቴሲስ ሲያካሂድ የሚፈጠረው ኦክሲጅን በብል እየፈጠረ ወደ ውጭ ይወጣል ማለት ነው as the rate of photosynthesis increase so does the rate of bubble gives off and conversely decrease rate will be produce less bubble ያ ማለት ፎቶሲንቴሲስ ሬቱ ከጨመረ ከፍ ያለ ፎቶሲንቴሲስ ተካሄደ amount of bubble ወይም rate of bubble increase ያደርጋል small amount of photosynthesis ተካሄደ ደግሞ small amount of bubble create ይደረጋል ማለት ነው እንደምታዩት ይሄ ነው ኢሎዳ የሚባለው ፕላንት ውሃ ውስጥ ነው የሚበቅለው ስለዚህ ፎቶሲንቴሲስ ሲያካሂድ ኦክሲጅን ሪሊዝ ያደርጋል ኦክሲጅን ሪሊዝ ሲያደርግ ደግሞ ውሃ ውስጥ በብል እየፈጠረ ወደ ላይ ሲሄድ ማየት እንችላለን ማለት ነው ኢሎዳ ማለት ባጭሩ ኢሎዳ ማለት ፖንድ ዊድ ነው ወይም የባህር የውሃ አረም ማለት ነው Rate of photosynthesis ማለት the extent at which the process of photosynthesis is done ወይም ምን ያክል ፎቶሲንቴሲስ ይካሄዳል የሚለውን ለመጥቀስ የተቀመጠ ኬተርም ነው ማለት ነው rate of photosynthesis ማለት ሌላኛው ደግሞ does the intensity of light affect the rate of photosynthesis ያ ማለት እንግዲህ የላይት አማውንቱ መብዛቱ ማነሱ ፎቶሲንቴሲስ ሬቱን ያስተጓጉለዋል ወይስ ተጽዕኖ ይፈጥርበታል The rate of photosynthesis can be affected by different factors like the raw material which is water and carbon dioxide light temperature mineral and photosynthetic pigment ወይም green pigment okay እነዚህ እንግዲህ በእነዚህ ፎቶሲንቴሲስ ሬቱ ምን ይሆናል አፌክት ይደረጋል generally light is an important source of energy for photosynthesis regarding light not only its presence or absence but the amount of light intensity that falls on the leaf affects the rate of the photosynthesis አሁን በፎቶሲንቴሲስ ጊዜ የብርሃን መኖር አለመኖር ብቻ ሳይሆን አፌክት የሚያደርገው የብርሃኑ መቀነስና መጨመር አፌክት ያደርገዋል small amount of light ካለ የሚካሄደው ፎቶሲንቴሲስ ዝቅ ያለ ይሆናል ማለት ነው ስለዚህ intensity of light ማለት the amount of light ማለት ነው ባጭ the amount of light that falls on the surface of the leaf ይለናል ስለዚህ ይሄ ደግሞ ፎቶሲንቴሲስ ሬቱን አፌክት ያደርገዋል ማለት ነው ስለዚህ ስለ ፎቶሲንቴሲስ ወይም እንዴት ምግብ ማኑፋክቸር ማድረግ ይቻላል በሚለው ርዕሰ ጉዳይ እንግዲህ እስካሁን ስንወያይ ቆይተናል አሁን ደግሞ ፓርት 2 which is growing trees የሚለውን ነገር እናያለን ማለት ነው so የመጀመሪያው what is tree prior to tree planting it is useful to be familiar with what tree is
መጀመሪያ ትሪ ምንድነው የሚለው ነገር ማወቅ መቻል አለብን። A tree is defined as a large perennial woody plant, even if it is difficult to be set a minimum size. The term tree generally refers to plants at least 6 meters high at maturity and with a branch supported on a single main stem or trunk. Okay? አሁን እንግዲህ ትሪ ልንለው የምንችለው አንድን ፕላንት ምን ሲሆን ነው? አትሊስት 6 ሜትር ከፍታ ሊኖረው ይገባል። ያ ማለት በማቹር በሆነበት ሰዓት እንዲሁም አንድ ስቲም አለው ወይም ትራንክ አለው እንደ ሳፖርት የሚያደርግ ማለት ነው። እንዲሁም ብራንቾች አሉት ማለት ነው። ስለዚህ እንደዛ ከሆነ ምን እንለዋለን? ትሪ እንለዋለን። ከሌሎች ፕላንቶች ደግሞ ኮምፔር ስናደርገው ትሪ ሎንግ ሊቭድ ነው። ኦኬ ሎንግ ሊቭድ ስለሆነ ከሌሎች እጽዋቶች ይለያል ማለት ነው። So trees are important part of the natural landscape of a country and significant in landscaping and agriculture, shade, fence, timber, firewood, supplying fruit crops such as apple. ኦኬ ለነዚህ ሁሉ ጠቀሜታዎች ይችላል። ያ ማለት ለላንድስኬፑ እጅግ በጣም አስተዋጽኦ ያደርጋል። በአግሪካልቸር ዘርፍ አስተዋጽኦ ያደርጋል። ሼድ ወይም ጥላ ሆኖ ያገለግላል። እንደ አጥርነትም እንጠቀምበታለን። እንዲሁም ለማገዶነትም ሁላ ልንጠቀምበት እንችላለን። እንዲሁም ሌሎች ደግሞ ፍሩት ክሮፖችን ሳፖርት ለማድረግም ትሪ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። እዚህ ጋር ፊገር ላይ እንደምንመለከተው ሼድ ሆኖ ያገለግላል እንደ ጥላ ማለት ነው። እንደምታዩት ይሄ ዛፍ አይ ቲንክ የግራር ዛፍ ይመስላል። ስሩ ላይ መኪኖች ተጠግተዋል። ያ ማለት እንደ ጥላ ተጠቀምንበት። እዚህ ጋር ደግሞ እንደ አጥር ዙሪያውን የተተከለው ልክ እንደ አጥር ምን ልንጠቀምበት እንችላለን ማለት ነው። ሶ some use of tree የሚባሉት እነዚህን ይመስላሉ። ሌላው ደግሞ steps of growing tree. What are the steps? How are trees grow from seeds? So it's possible to grow tree either from seeds or seedling. The important part is to be considered while developing seedling is to take into consideration that different types of seeds have different requirements. አሁን የተለያዩ ሲዶች ወይም ዘሮች የተለያየ ሪኳየርመንት ነው የሚጠይቁት። አሁን የአንድ ዛፍ ሲድ ከሌላው ዛፍ ሲድ የሚፈልገው የዋተር አማውንት ይለያል፣ ኤር ኮንዲሽኑ፣ ቴምፕሬቸሩ የተለያየ ነው። ስለዚህ ይህን ኮንሲደር ማድረግ መቻል አለብን። In general, there are steps that you need to follow up while growing trees, starting from seeds. In addition to identifying the purpose of tree planting, selecting the types of tree to be planted and choosing the site of the tree planting. And some more steps are required in tree growing project. Okay? The steps are summarized as follow. ስቴፖችን እናያቸው። ማለት ዛፍን ስንተክል ከሲዱ ወይም ከዘሩ ጀምረን ስቴፖች አሉ። እነሱን ስቴፖች ተከትለን እንተክላለን ማለት ነው። ሶ የመጀመሪያው in groups obtain seeds of tree. አሁን preferable of indigenous tree ይላል። አገር በቀል የሆነ ትሪ ቢሆን ይመረጣል። መጀመሪያ እንግዲህ ሲዶችን በግሩፕ ወይም መሰብሰብ ነው ባጭሩ። Then fill the pot or plastic bag to 0.5 centimeters of the rim with a soil and moisture it. አሁን እንግዲህ በፖት ወይም በሆነ ባግ ነገር አድርገን ምን እናደርጋለን? አፈር ውስጥ እንዲረጥብ ወይም እንዲርስ እናደርገዋለን። Then step 3 carefully distribute your seeds into the small hole made in the soil. Be careful not to crowd them. ኦኬ አሁን እዚህ ላይ በፕላስቲክ ባግ 0.5 ሴንቲሜትር ያክል ሪም ያለው ሶይል ወይም ሞይስቸር ነው እንትን የምንለው የምናዘጋጀው እዛ ላይ እነዚህን ሲዶች ዲስትሪቢዩት እናደርጋቸዋለን ማለት ነው። ግን እርስ በርሳቸው እንዳይጠጋጉ ወይም እንዳይያዙ ጥንቃቄ ማድረግ ያስፈልጋል። ዜና አራተኛ cover them with plastic bags or put them in a shade. Never allow the soil to dry out completely. ያ ማለት እንግዲህ አሁን እንዴት ዘር እንደምናበቅል ለዛፍ የሚሆነን ዘር እንዴት እንደምናበቅል ነው ፕሮሰሱን እያየን ያለው። እዚህ አራተኛው ስቴፕ ላይ ምንድነው የምናደርገው? አፈር ላይ እርጥበት አለው አፈር ላይ ሲዶችን ካስቀመጥን በኋላ
ወይም አፈር ውስጥ ታስገባናቸው በኋላ ምን እናደርጋለን? ለፀሐይ እንዳይጋለጥ ከቨር እናደርግለታለን ወይም ሸድ እናዘጋጅለታለን። ነገር ግን ሶይሉ እንዳይደርቅ ጥንቃቄ ማድረግ መቻል አለብን። አምስተኛ place your pots or bags in a warm area where they can get a good light but not direct sun. Germination can take any time from a few days in several months depending on the type of seed you are growing. Okay? አሁን እንግዲህ ሙቀትን ማግኘት መቻል አለበት ከሰንላይት ማለት ነው። ነገር ግን ቀጥታ ለሰንላይት ማጋለጥ የለብንም በጀርሚኔሽን ጊዜ ወይም በብቅለት ጊዜ። ሰው ጀርሚኔሽን የትኛውም ሰዓት ላይ ሊፈጠር ይችላል። ኦኬ ከትንሽዬ ቀን ጀምሮ እስከ ብዙ መንዝም ሊፈጅ ይችላል። እንደምን ይወሰናል? እንደ ሲዱ ይወሰናል። ኦኬ then step 6 remove the cover when seeds start germinating and gradually move them into bright light or full sun. At this moment the seedling will be quite soft, so radical lightening or temperature change can be disastrous ይለናል። ያ ማለት ነው እንግዲህ መብቀል ከጀመረ በኋላ ወይም ጀርሚኔት ማድረግ ከጀመረ በኋላ ቀስ እያልን ምኑን እናስወግዳለን ማለት ነው? ካቨሩን እናስወግድለትና ፀሐይ እንዲያገኝ ማድረግ እንችላለን ማለት ነው። ከዛም እናገኛለን ሲድሊንግ ወይም የበቀሉ እንትኖችን ፍል የምንለውን ነገር እናገኛለን ማለት ነው። then step 7 keep the soil moistened all the time. The seedlings are at their critical time of development. አሁን እንግዲህ የበቀሉት ወይም እነዚህ ፍል የምንላቸው ነገሮች እንዳይደርቁብን ምን እናደርጋለን? አፈሩ እርጥብ እንደሆነ መጠበቅ መቻል አለበት። ድራይ እንዳይሆን ጥንቃቄ ማድረግ መቻል አለብን ማለት ነው። 8ኛ when the plant develop for true leaves it is time to thin. Transport them into a pot or thin down to 2.5 cm and more part. The seedling can be kept with this condition until they are ready to be planted in their permanent tree ይለናል ማለት ነው። ኦኬ ስለዚህ ምን እናደርጋለን ማለት ነው? ከበቀሉ በኋላ ትሩ ሊፍ እንዲያወጡልን ምን እናደርጋለን? እርጥበት እንዳያጡ፣ ሙቀት እንዳያጡ፣ ብርሃን እንዳያጡ በማድረግ እንክብካቤ እያደረግ እንቆያለን ማለት ነው። እስከ መቼ ድረስ? በቋሚነት የምንተክልበት ቦታ እስክንወስዳቸው ድረስ ማለት ነው። then step 9 protect the seedling by keeping them in the shade and moist. watch out the pest that can be damaged the seedling ይለናል። እንግዲህ ይሄን ይመስላል። አሁን በስዕል ስናየው መጀመሪያ ይሄ ፖት አለን እርጥበት ያለው አፈር የያዘ ማለት ነው። ከዛ በኋላ እዚህ ውስጥ ሲዶችን እናስቀምጣለን። ሲዶችን ካስቀመጥን በኋላ ካቨር አድርገን ከተወሰነ ጊዜ በኋላ ስናየው ጀርሚኔት አድርጎ በቅሎ እናየዋለን ማለት ነው። ቲኒንግ ማለት ነው it's a process of reducing the number of seedling in order to less competition among them. አሁን እዚህ ላይ it is a time to thin የሚለን ስቴፕ 8 ላይ በጣም የበዛ ወይም ዘሩ ሲበዛ አንድ ቦታ ላይ ብዛት ሆኖ ይበቅላል። ያ ማለት በብዛት ከበቀለ የምግብ ሽሚያ ይኖራል፣ ይቀጭጫሉ ማለት ነው እንደዛ ከሆነ። ስለዚህ እሱ ነገር እንዳይፈጠር በ2.5 ሴንቲሜትር ርቀት ይለናል እዚህ ጋር። በ2.5 ሴንቲሜትር ርቀት ያክል ማራራቅ መቻል አለብን ማለት ነው። ያ ማለት እየነቀል ወደ ሌላ ቦታ ማሸጋሸግ እንችላለን ማለት ነው። እስከ መቼ ድረስ ነው? ፐርማነንት ሳይት ላይ እስክንደርስ ወይም በቋሚነት የምንተክልበት ጊዜ እስኪመጣ ድረስ ወይም የተከልነው ፍል እዛ ደረጃ እስኪደርስ ድረስ ማለት ነው። ስለዚህ በዛ መልኩ ምን ማድረግ እንችላለን ማለት ነው? ጀርሚኔት ማድረግ እንችላለን ማለት ነው ሲድን። when the seedling are transferred to their permanent site there are some more important steps to follow. አሁን ደግሞ ሲድሊንግን ካገኘን በኋላ ወይም የበቀለ ቡቃያን ካገኘን በኋላ ወደ ፐርማነንት ቦታው ስንወስደው ደግሞ የራሱን የቻለ ስቴፕ አለው። የመጀመሪያው prepare a hole as deep as a root ball. ኦኬ ምንድነው የምናዘጋጀው? ሆል እናዘጋጃለን፣ መትከያ ቦታ ማለት ነው። and 3 times wider than the diameter of the root ball. The top of the root ball should be even
when the height of the original soil ይለናል። ያ ማለት እንግዲህ ምን ማለት ነው? በምንተክልበት ጊዜ ወይም ጉድጓድ ቆፍረን ነው የምንተክለው። ያ ጉድጓዱ ምን ያክል 3 times ምን ይለናል? the root ball። root ball ማለት መጀመሪያ ሲድሊንጉ የያዘው አፈር አለ። የዛን አፈር ዲያሜትር ያክል 3 እጥፍ ያክል ማለት ነው እንቆፍራለን ወይም ሆል እናዘጋጃለን። then mix the soil in the pot with the excess soil from the ground to create 50-50 mix። ያ ማለት እጽዋቱ ሲበቅል መጀመሪያ ሲድሊንግ ሲያደርግ የነበረው አፈር አለ የለመደው አፈር እና አዲሱ አፈር ጋር ሲገናኝ 50-50% በሚሆን አዲሱን አፈር ከነበረው አፈር ጋር ሚክስ እናደርጋለን። then place the tree in the hole and fill the space with potting soil until it reaches the top of the root ball። አሁን ሙሉ ሩቱን እስኪሸፍንልን ድረስ ያንን እጽዋት ወይም ሲድሊንጉን ምን እናደርገዋለን? ሆሉ ላይ እናስቀምጥና አፈር እናለብሰዋለን ማለት ነው። then step 4 if necessary pack a layer and mulch ይላል mulch around the entire tree. make sure not to put mulch right up against the trunk with some overhang down the hill. water the tree thoroughly ይለናል ማለት ነው። ስለዚህ እዚህ ላይ እንደምታዩት ሩት ቦል የምንለው እጽዋቱ በቅሎበት የነበረው አፈር ነው። የምንቆፍረው ጉድጓድ ደግሞ የዚህን የሩት ሄር ዲያሜትሩን 3 እጥፍ ያክል ነው እዚህ የተቆፈረው ማለት ነው። ከዛ በኋላ እስከ ሩት ሄሩ ጫፍ ድረስ እናለብሰዋለን። እንደምታዩት እዚህ ሙሉን አልብሰነዋል ወደ ውስጥ ማለት ነው። ኦኬ በዛ መልኩ ምን ማድረግ እንችላለን ማለት ነው? መትከል እንችላለን ማለት ነው። እዚህ ጋር what care should be exercised when growing tree ምን አይነት ጥንቃቄዎችን ነው መውሰድ ያለብን? እንግዲህ ትሪ ወይም ዛፍ መትከል ስናስብ after developing of seeds into a tiny plant seedling will be placed in the open air with careful follow up. it is necessary to give care for these baby plants until they establish themselves as a tree in their permanent site. አሁን በተተከሉበት ቦታ ፐርማነንትሊ ራሳቸውን ችለው እስኪቆሙ ድረስ በከፍተኛ ሁኔታ ጥንቃቄ መስጠት ያስፈልገናል ማለት ነው። ምን ማለት ነው? የውሃ እጥረት እንዳይገጥማቸው መንከባከብ መቻል አለብን። ሞይስቸር እንዲሆን ማለት ነው ባጭሩ ትክክለኛ አየር እንዲያገኙ ብርሃን እንዲያገኙ እንክብካቤ ማድረግ መቻል አለብን። ነገር ግን ራሳቸውን ከቻሉ በኋላ ያን ያህል እንክብካቤ ሊያስፈልጋቸው ይችላል ማለት ነው። ምክንያቱም ስራቸው ያድጋል። በስራቸው አማካኝነት ዋተርን ከየትኛውም ቦታ አብዞርብ ማድረግ ይችላሉ ማለት ነው። what are the area in Ethiopia forestry in the 1900 and now? ኦኬ አሁን ደግሞ የደን ሽፋንን እስኪ ኢትዮጵያ ውስጥ ከፍተኛ የሆነ የደን ሽፋን የሚታይበት ከ1900 ጀምሮ እስካሁን ድረስ ያለው የፎሬስት አማውንትን እንየው እስኪ። The land of Ethiopia was covered by 30% forest in the 1900. ያ ማለት እንግዲህ በ20ኛው ክፍለ ዘመን 30% የሚሆነው የሀገራችን ክፍል በደን የተሸፈነ ነበር። due to clearing of the land for agriculture, cutting tree for fuel, timber and other activity, the forest coverage was reduced to 4% today. አስዩ ከ30% እንግዲህ አሁን አለንበት ላይ በ21ኛው ክፍለ ዘመን ማለት ነው ስንት ላይ አድርሰነዋል? 4% ከ30% 4% አድርሰነዋል። ለምን ከተባለ ለአግሪካልቸር እየተባለ ይመነጠራል፣ ለማገዶ እየተባለ ይመነጠራል፣ ለሌሎች ለኢንዱስትሪዎች ሊሆን ይችላል፣ ለሌሎች አክቲቪቲዎችም ሊሆን ይችላል። The clearing process today, together with a worldwide climate change, a high increase of population and overgrazing causes deforestation. እንግዲህ የደን ምንጣሩ ወይም ጫካን የማጥራት ስራ የሚመጣው በምንድን ነው? አንደኛ የእርሻ ስራ ለማከናወን ሲባል ነው። ሁለተኛ ለማገዶ ሲባል ነው። ሶስተኛ ለሌሎች ለኢንዱስትሪዎች ምናምን ሊባል። in addition to that ደግሞ overgrazing የሚባል አለ፣ ከመጠን በላይ ማጋጥ ወይም ግጦሽ የሚባል። ኦኬ ሶ ክሊሪንግ ፕሮሰሱ ክላይሜት ቼንጅ ያመጣል።
ኦቨርግሬዚንግ እንደዛው ይሄ ደግሞ ምንድነው ያመጣል በአጠቃላይ ዲፎረስቴሽን ወይም የደን ምንጣሮ ማለት ነው ወይም ዛፍ አልባ መሆን ማለት ነው ባጭሩ ዛፍ አልባ መሆን ችግሩ ምን መሰላችሁ ወይም ጫካ ለመኖር ወይም የደን ምንጣሮ ባጭሩ ምን መሰላችሁ ደንን ማጥፋት ጉዳቱ ተዘቀደም እንዳወራ ነው በፎቶሲንቴሲስ ስርዓት ውስጥ እጽዋቶች ኦክሲጅንን ይሰጣሉ ካርቦን ዳይኦክሳይድን አብዞርብ ያደርጋሉ ስለዚህ እኛ ሰዎች በምንፈጥረውን ካርቦን ዳይኦክሳይድ እጽዋቶች አብዞርብ ያደርጉልናል ለምን ተጠቀሙ ደግሞ ኦክሲጅን ይሰጡልናል ነገር ግን እነዚህ እጽዋቶች ካጠፋናቸው ኦክሲጅን አይሰጡንም እኛ ያወጣነውን ካርቦን ዳይኦክሳይድም አይወስዱልንም ካርቦን ዳይኦክሳይድ ደግሞ ለዓለም ሙቀት መጨመር ከፍተኛ አስተዋጽኦ ያደርጋል ስለዚህ ጉዳቱ ያ ነው The only dense forest that exists today in Ethiopia is found in the southern and southeast section of the highland. እንግዲህ ፎረስት አብዛኛው እንግዲህ ያለው በኢትዮጵያ በደቡብ ክፍል አካባቢ ነው የደቡብ ምዕራብ አካባቢ የሚባለው ኤሪያ አረንጓዴያማ አካባቢ ነው ያ ብቻ ነው እንግዲህ ኢትዮጵያ ውስጥ ፎሬስቱ ነው ያለ ማለት ነው The northern part highland of the country are almost divided of the tree አሁን ወደ ሰሜኑ በከብድ ምንም አይነት ጫካ የሚባል ነገር የለውም ማለት ነው Since the early 1980s the reforestation program in Ethiopia is launched by planting millions of seedlings in community forests throughout the country about 700 million trees were planted in 2007 alone አሁን በ2007 አካባቢ ወደ 700 ሚሊዮን የሚሆኑ እጽዋቶች በኢትዮጵያ ተተክለዋል በአሁኑ ሰዓት ራሱ የአረንጓዴ አሻራ በሚባል ፕሮግራም አማካኝነት ዛፎች እየተተከሉ ነገር ግን ተተክለው እንክብካቤ እየተደረገላቸው አይደለም ምን ያህል ጸድቀዋል የሚሉትንም ቼክ ማድረግ መቻል አለበት Anyhow, together with Ministry of Agriculture and different non-governmental organizations are involved in the organizing the activities. That means እጽዋት ተከላ ወይም ፕላንቲንግ ፕሮግራሙ ከሚኒስቴር ኦፍ አግሪካልቸር እና ከሌሎች ነን ገቨርንመንታል ኦርጋናይዜሽን ከሆኑ ጋራ ነው በጋራ ተደርጎ ሲካወን የነበረው Different sectors of the community including the students are largely involved in the reforestation program all over the country ያ ማለት እንግዲህ በከፍተኛ ሁኔታ ተማሪዎችን ጨምሮ ልክኛ ተማሪዎችን ጨምሮ ስንሳተፍ ነበር ማለት ነው ለዚህ ለሪፎረስቴሽን ፕሮግራም ሪፎረስቴሽን እና ዲፎረስቴሽን ኦፖዚት ተርሞች ናቸው ሪፎረስቴሽን እንደገና አረንጓዴያማ ቦታን የመፍጠር ፕሮሰስ ሲሆን ዲፎረስቴሽን ደግሞ ልክ እዚህ ስዕል ላይ እንደምታዩት ባዶ ማድረግ ነው አሁን እንግዲህ ቻርኮል ለማምረት ሲባል እንደምታዩት ለቤት ስራም ሊሆን ይችላል ለተለያዩ ነገሮች እጽዋቶችን መነጠራሉ ስለዚህ ያ ዲፎረስቴሽን ይባላል anyhow different activities that contribute in the deforestation የሚባሉት ያው ለቤት ስራ የሚውል እንጨት ነው ይሄ ለማገዶ የሚውል ነው እዚህ ደግሞ tree cutting in the timber የማለት ደግሞ ልክ ወይ ጋራጅ ቤትም ወይም ለተለያዩ ጣውላ ስራዎች የምንጠቀምበት ፕሮሰስ ነው እዚህ ጋር ቻርኮል ወይም ከሰል እዚህ ደግሞ ትራንስፖርቴሽን ኦፍ ምን ይላል ሎግስ ይለናል ማለት ነው ስለዚህ ለዚህ እነዚህ አክቲቪቲዎች ለዲፎረስቴሽን የሚያጋልጡ ናቸው ማለት ነው ሌላው a tree growing project can you plan a tree growing project In Ethiopia, tree planting has different purposes like timber production, erosion control, and growing of edible fruits, livestock forage, medical plants, and wood for fuel. Moreover, trees are grown as aesthetic purpose, that means national beauty of the area. አሁን ብዙ ጊዜ ፕላንቶች ለተለያየ ነገር ሊተከሉ ይችላሉ ኢሮዥን እንዳይኖር ወይም ያፈር መሸርሸርን ለመከላከል ሊሆን ይችላል ወይ ለምግብነት እንዲውሉ ተደርገው ሊተከሉ ይችላሉ ወይም ለቲምበር ወይም ለተለያዩ መሳሪያዎችን ለመስራት ምን ተክላቸው ዛፎች ይኖሩናል ኦኬ ከዛ በተጨማሪ ግን ለናቹራል ቢዩቲ ወይም አረንጓዴያማ የሆነ ቦታን ስናይ እጅግ በጣም ደስ የሚል ውበት ይሰጣል ስለዚህ ለዛም ሊሆን ይችላል Thus, planning growing tree will be an exciting moment to you. በጣም ደስ የሚል ነገር ነው እጽዋቶችን መትከል እጅግ በጣም ኤግዛይቲንግ የሚያስደስትና የሆነ መንፈስ ደስታን የሚያመጣ If performed properly,
tree planting can ensure the successful restoration of the deforested area, hence creating the ecological suitable resource. ያ ማለት እንግዲህ ከ4% ወደ ነበረበት ወደ 30% መመለስ እንችላለን። ያ ማለት በጥንቃቄ ትሪን ፕላንት ማድረግ ከቻል ነው። ልክ እንደምታዩት አሁን ስቱደንትስ ፕላንቲንግ ትሪ ተማሪዎች አሁን ሲተክሉ ነው የሚያሳየው እዚህ ስዕል ላይ። ስለዚህ እንደዚህ አይነት ፕሮጀክቶች ላይ መሳተፍ ያስፈልጋል ማለት ነው። ሌላ ደግሞ ኢንዲጂኒየስ ትሪ። ኢንዲጂኒየስ ሚንስ indigenous plants are those plants native to a given locality. ያ ማለት አገር በቀል የምንላቸው ናቸው። This includes plants that have developed, occur naturally or existed for many years in an area. በዚህ ኤሪያ ላይ ለረጅም ጊዜ የቆየ እጽዋት ከሆነ indigenous plant ይባላል። Trees, grasses and other plants ይጨምራል። These plants are well adapted to the soil and the climate of the given region. አሁን ለምሳሌ እያንዳንዳችን አለንበት ቦታ ላይ ያሉ ዛፎች ኢንዲጂኒየስ ከሆኑ ክላይሜቱን አዳፕት አድርገውታል፣ አፈሩን አዳፕት አድርገውታል። ስለዚህ ለረጅም ጊዜ መቆየት ይችላሉ ማለት ነው። Large number of trees are indigenous to Ethiopia. Some of the common indigenous trees in Ethiopia are given below. ለምሳሌ ሾላ የሚባል ዛፍ አለ። ኦኬ፣ የአበሻ ጽድ የሚባል አለ፣ ዝግባ አለ፣ ግራር፣ ዋንዛ፣ ኮሶ የሚባሉ ዛፎች እንደምታዩቸው እነዚህ ዛፎች ለኢትዮጵያ ምንድናቸው? ኢንዲጂኒየስ ናቸው። ይህ ግራር ነው። እዚህ ላይ ሾላ ዛፍ አለ፣ ዋንዛ ዛፍ አለ፣ እዚህ ጋር እዚህ ዝግባ አለ፣ እዚህ ኮሶ የሚባል ዛፍ አለ፣ እንዲሁም የአበሻ ጽድ የሚባል አለ። የአበሻ ጽድ ብዙ ጊዜ የሚገኘው ቤተክርስቲያን አካባቢዎች ላይ ምናምን ይገኛሉ፣ ወደ ገጠራማው አካባቢ ላይ ማለት ነው። ስለዚህ እነዚህ ደግሞ ምን ይባላሉ? ኢንዲጂኒየስ ፕላንት። ያ ማለት ኢትዮጵያዊ የሆኑ አገር በቀል የሆኑ ማለት ነው። ኦኬ so indigenous trees are trees that exist naturally at a given place for a long time. These trees provide different benefits for local people. The indigenous trees serve as a source of building material, ለቢልዲንግነት ሊውሉ ይችላሉ። ፋይርውድ ኦር ቻርኮል፣ ሜዲሲን፣ ሸድ፣ ሴንስ፣ ፍሩት፣ ኦኬ ፌንስ፣ ፈርኒቸር፣ ፎደር to keep hives, increase water availability in the soil and prevent soil erosion. አሁን እንግዲህ አፈር እንዳይሸረሸር ሊያደርጉ ይችላሉ። በሶይል ውስጥ ከፍተኛ የሆነ የውሃ አማውንት እንዲኖር ያደርጋሉ። እንዲሁም ለተለያዩ ፈርኒቸር ወይም የቤት ዕቃ መስሪያነት፣ ለአጥርነት፣ የተለያዩ ፍራፍሬዎችንም ሊሰጡን ይችላሉ። እጣን እንደ ጥላም ለመድኃኒትነትም ቤት ለመስራትም ኦኬ ለፋየርውድ ወይም ለማገዶነትም ልንጠቀማቸው እንችላለን። ስንጠቀማቸውም እንገኛለን ማለት ነው። ስለዚህ የዛሬውን ክላስ ሰመራይዝ እናድርግ። Photosynthesis is a process during which light energy is absorbed by a green pigment. ፎቶሲንቴሲስ ማለት ነው ብለናል። ላይት ኤነርጂ በግሪን ፒግመንት ወይም በክሎሮፊል አብዞርብ መደረግ ነው። ስለዚህ ክሎሮፊል ሂትን ላይት ኤነርጂን አብዞርብ ያደርግና ኢንኦርጋኒክ ኮምፓውንድን ወደ ኦርጋኒክ ኮምፓውንድ እንዲቀይር ያደርጋል ማለት ነው። ፎቶሲንቴሲስ ቴክስ ፕሌስ ፕራይመርሊ ኢን ፕላንት ሊቭ ላይ ነው የሚደሰተው፣ ቅጠል ላይ ነው የሚደረገው። Plant cell absorb sunlight energy and use it to convert carbon dioxide from the atmosphere and water from the soil into sugar. ኦኬ ሱገር ፉድ ሞለኪውል ይቀየራል። ያ ማለት ካርቦን ዳይኦክሳይድን ከአትሞስፌር ውሃውን ደግሞ ከምን ከሶይሉ ይወስድና ወደ ፉድ ሞለኪውል ይቀይረዋል ማለት ነው። During photosynthesis carbon dioxide from the atmosphere is used to make organic molecules of the cell in the form of glucose ይለናል። The glucose formed in the leaf cell is temporarily stored in the form of starch. Starch ማለት ደግሞ insoluble የሆነ organic compound ነው። Then primarily ምኑ ላይ ይቀመጣል? ቅጠሉ ላይ ይቀመጥና በኋላ ወደ ትራንስፖርት ይደረጋል፣ ወደ ተለያዩ የፕላንቱ ክፍል ትራንስፖርት ይደረጋል ማለት ነው። So the presence of starch indicates that the presence of photosynthesis has been takes place in the leaf cell. ስለዚህ ፎቶሲንቴሲስ መኖር አለመኖሩ ቼክ የምናደርግበት አንዱ ምንድነው ብለናል? ስታርች ቅጠሉ ላይ መኖሩ ማለት ነው። During plant photosynthesis oxygen is evolved as a byproduct. ኦክሲጅን ባይ ፕሮዳክት ነው። ካርቦን ዳይኦክሳይድ እና ዋተር ደግሞ
raw material ናቸው። A tree is defined as a large perennial wood plant. woody plant. Trees are important parts of the natural landscapes of a country. Trees are important to us in many aspects, for instance, agriculture, shade, fence, timber, firewood, supplying fruit crops, and traditional medicine ለመስራት ያገለግለናል ማለት ነው። The basic part of trees are the root and trunk. Root, trunks, branches, twigs, okay, and leaves. እነዚህ የአንድ ዛፍ ክፍሎች ናቸው። ብራንቹ ቅርንጫፉ ሊሆን ይችላል፣ ግንዱ፣ ስሩ። ኦኬ፣ እነዚህ የአንድ ዛፍ ፓርቶች ወይም ቤዚክ ፓርት እንላቸዋለን። Generally, the life cycles of tree are divided into different stages in forestry. Seed or seedling are used to grow trees. Seedling ማብቀል ወይም ቡቃያን ማዘጋጀት ማለት ነው ባጭሩ። It is necessary to give care for those baby plants until they establish themselves as a tree in their permanent tree. እንግዲህ ዛፎች ልክ እንደ ህፃን ልጅ ናቸው። ያ ማለት በልጅነታቸው ምን ያስፈልጋቸዋል? እንክብካቤ ያስፈልጋቸዋል፣ ራሳቸውን ችለው እስኪቆሙ ድረስ ማለት ነው። Due to clearing of land for agriculture, cutting tree for fuel, timber and other activities, the forest cover of Ethiopia is reduced to 4% today. That means ከ30% ወደ 4% ዝቅ አድርገናል። በምክንያት ለግብርና ወይም ለእርሻ ብለን መሬቱን በማጽዳት ወይም በመመንጠር ለማገዶ ብለን በመቁረጥ ለፈርኒቸሮች እንዲሁም ለተለያዩ አክቲቪቲዎች ማለት ነው። In Ethiopia, tree planting has a multi-purpose. Indigenous plants are those plants native to a given locality. Growing indigenous plant is most important practice in tree growing project at a given area ይለናል ማለት ነው። ስለዚህ የዛሬው ክላስ ይሄንን ይመስላል ማለት ነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አስተያየት ሐሳብ ካላችሁ ደግሞ በኮሜንት ሴክሽን ላይ ታስቀምጡልኛላችሁ ማለት ነው። ለቻናሉ አዲስ ከሆናችሁ ደግሞ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንዲሆኑ በአክብሮት ጋብዛለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።